ሰላም ጤና ይስጥልን የተከበራችሁ የፕራይም ሚዲያ ቤተሰቦች እንኳን ለገና በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። ተመልካቾቻችን እንግዲህ የገናን በዓል በየቤታችሁ በተለያዩ ዝግጅቶች በተለያዩ ፕሮግራሞች ያሳለፋችሁ ቆንጆ የበዓል ቀን በዓልን ያከበራችሁ እንደሆነ ተስፋ እናደርጋለን። እኛም ከፕራይም ሚዲያ በዓል በዓል የሚሸቱ እናንተን የሚያዝናኑ እንዲሁም ቁም ነገር የሚያስጨብጡ ፕሮግራሞችን አዘጋጅተን ወደ እናንተ ቀርበናል። ተመልካቾቻችን ለዛሬ ፕራይም ሚዲያ የበዓል ዝግጅት ይሁን ዘንድ ለእናንተ ያሰናዳው አንድ ፕሮግራም አለ። እሱም ገናና ስጦታ ነው። ገናና ስጦታን እንግዲህ ምን አገናኘው እንደማትሉ ተስፋ አድርጋለሁ። ገና እንግዲህ ለሰው ልጆች ፈጣሪም የተሰጠበት በዓል ነው። እንዲሁም የሰው ልጆች ደግሞ ያላቸውን ፍቅር ያላቸውን አክብሮት ያላቸውን አስተሳሰብ ለሰዎች ለመግለጽ ስጦታ ይሰጣሉ። ከውድ እስከ ቀለል ያሉ ስጦታዎችን ማለት ነው። በቁስና በገንዘብ ሊተመን ይችላል። ከዛም ባለፈ ግን አንዳንዶች ጊዜያቸውን እውቀታቸውን መልካምነታቸውን ደግሞ ለተለያዩ ተቋማትም ሊሆን ይችላል ለግለሰቦች እንካችሁ ብለው ስጦታ ሲያበረክቱ ነው የምናውቀው። ዛሬ በዚህ ዙሪያ ላይ እንግዲህ ልናወራችሁ እንዲሁም ደግሞ ከእናንተ ጋር ቆይታ ለማድረግ እንግዶችን ጋብዣለሁ። እንግዶች በእውነቱ ጥሪያችን አክብራችሁ ስለመጣችሁ የፕራይም ሚዲያ የበዓል ፕሮግራም እንግዳም ስለሆናችሁ ከመቀመጫ ይብድግ ብዬ አመሰግናችኋለሁ። እኛም እናመሰግናለን። እግዚአብሔር መልካም። ተመልካቾች እንግዶች ለማስተዋወቅ ያህል ዶክተር ሰይፈ ስላሴ አያሌው የኢትዮጵያ ሳተላይት ናቪጌሽን ሲስተም ተቋም ውስጥ ነው የሚሰሩት። እንዲሁም የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ሰብሳቢ ናቸው። አቶ መንክር ጣሰው ደግሞ በግል ስራ ነው የሚሰሩት እንዲሁም ደግሞ ጌርጌሴኖን የአምሮ ህሙማን መርጃ ማህበርን በቅርበት ከሚደግፉ ሰዎች ውስጥ አንዱ ሳቸው ናቸው። ለምንድነው ስጦታንና በዓልን አገናኝቶ እኚህን እንግዶች ለምንድነው የጋበዘው ለምንድነው የጠራው ልትሉ ትችላላችሁ። እሱን በቆይታችን ነው እየተረዳችሁ የምትመጡት። ተመልካቾቻችን ከኛ ጋር መልካም ጊዜ እንድታሳልፉ ከወዲሁ እንጠይቃለን። መልካም እንግዲህ መግቢያችንን ይሄንን ካልን ዶክተር ወደ ጨዋታችን ወደ ወጋችን እንምጣና አንቱ ይያልኩ ነው መቀጠለው ለጨዋታችን ለወጋችን እንዲያመች ሁለታችንም እርሶ ይያልን አንቱ ይያልኩ ነው የመቀጠለው። መልካም ዶክተር እንደው አሁን በዓል ነው በየቤቱ ተመልካቾችኛን ይከታተላሉ። ስለገና እንደው ወደ ኋላ መለስ ላርጎትና ከርሱ ጥያቄን ቢጀምር ገና ሲነሳ እንደው የሚያስታውሱት በልጅነቱ ያሳለፉት ሊሆን ይችላል አሁንም ባሉበት ሁኔታም ሊሆን ይችላል እንደው ገና ሲመጣ የገና በዓል ሲመጣ ትውስ የሚሉት ነገር ምንድነው? በጣም ጥሩ። እኛም እንግዳ ስላደረከን እግዚአብሔር ይስጥልን እንላለን እናመሰግናለን። ብዙ ሊጋበዙ የሚችሉ ሰዎች እንዳሉ እናቃለን። ግን ከዛ ውስጥ ማልባት ብለ ስለጋበስከን መዝጋና እጅግ የላቀ ነው በራሴ በኩልና እግዚአብሔር ይስጥልኝ በድጋሚ ላለውና የገና ነገር በሚነሳበት ጊዜ ሁለት ነገሮችን እዛ ጋር እንመለከታለን። መንፈሳዊ ነገሩን ከተመለከተን ከጻነታችን ጀምሮ ቤተክርስቲያን ይታደራል። ምናልባት ሚስጥሩን ባላወቅንበት ከልጅነት ጀምሮ ማለት ነው ከፍ ያክ ደግሞ በጣበቅ ጊዜ ደግሞ ብዙ ነገሮችን በትክክል ማውቀ እዛ ጋር የምታደርገው ነገር አለ። አንደኛው ያው ቤተክርስቲያን የሚታደረው ነገር ያ ትልቁ ነገር ነው እዛ ጋር የምታስበው ስረገ እና ከዛ ከልጅነት ጀምሮ የምታስባቸው ነገሮች ደግሞ እኔ አስተዳደግ ውል ትውልዴ ክፍለ ሀገር ነው የተወለድኩኝ እና እኛ እኔ የተወለድኩበት አካባቢ ላይ የገና ጨዋታ አለ። በገና ጊዜ ማለት ነው በሩር በገና ጨዋታ አክቲቭሊ በጣም በደንብ አድርጌ በንቃት ዘጋ እንትን ባል ቢያንስ ማየቱን በጣም እንትን አድርገው ነበረ ወደው እና አሁን ስለዛም እጅግ በጣም መልካም ትውስታ ዛጋ አለኝ። ያን ዛጋ ታስባለ እንደ ዝም ብለ ጠቅላል ባለመልኩ ውስጥ እርሶስ በዓል ሲነሳ እንደ ወደ ኋላ መልስ ብለው የሚያስታውሱት ነገር ይኖር ይሆን? በመጀመሪያ እንግዳ አድርጋችሁ ስላገበዛችሁን በጣም በእግዚአብሔር ስም ክብረት ይስጥልን እንላለን። ያው ሰው እንዳለው ወንድሜ ሰው ጠፍቶ ሳይሆን ነገሮችን አስቦና ትኩረት ሰጥቶ ለዚህ ቁም ነገር እንድንበቃ ስላደረጋችሁ እናመሰግናለን። እኔ ተወልጄ ያደኩት ያው ቀደም ሲልም ስሜን አስተዋውቋል መንክር ጣሰው እባላለሁ። አዲስ አበባ ነው ተወልጄ ያደኩት።
አዲስ አበባ ላይ ብዙ ጊዜ የገና ትውስታ እንግዲህ በዓላትን በተመለከተ ቤተሰቦቻችን ጋር ልጆች ሆነንም ስናደግ በጉ ዶሮ የበዓሉ ትርምሱ ያ ነገር ብዙ ጊዜ አይጠፋም እና አዲስ አበባ እንደ እንትንም ሆኖ በብዛት የካርድ ስጦታዎች የተለያዩ መብራቶች ያው ከተለያዩ ቦታ የሚመጡ ድግስ ድግስ የሚሸቱ ነገሮችን ከተማው ላይ መታያ ነው። የገና ጫውታው ብዙ አይታይም እኛ ባደግንበት አካባቢ ላይ አዲስ አበባ ማለት ነውና ትልቁ ነገር ግን አሁን ስጦታውን ከነጮቹ ያመጣን ይመስለኛል። ጥሩ ነገር መቀበል መልካም ነው ስትሰጥ ስለሚሰጥህ ማለት ነው። ምክንያቱም ከሚቀበል ልቅ የሚሰጥ ብዙ ነው ይላል እና ስጦታዎችን በካርድ ብቻ ሳይሆን ወደፊት እንግዲህ መስጠት በምን እንዳልብን ወደ በኋላ አገልጻለሁ። የኛው ልጅ መልካም ተመልካቾቻችን በዚህ ዙሪያ ላይ አሁን ባነሳው ዙሪያ ላይ ባል ሲመጣ ምንድነው ትውስ የሚላችሁ የሚለውን ጥያቄ ከእንግዶቼም ባለፈ ሌሎች ተመልካቾችን ዞር ዞር ብለን አነጋግረናል። እነርሱም ይሉትን ደግሞ ሰምተን ተመለሰን እንገናኛለን። ከጓደኞቼ ጋር በትምህርት ቤት ስናከብር ከጓደኞቼ ጋር አንድ ላይ ስንጫወት ጨዋታዎችን ያው በገና ድሮ ልጅ ያለን እናደርጋቸው አንዳንድ ነገሮች አሉ። ያው ያለንበት አካባቢ ትንሽ ከከተማ ወጣ ያለ ስለነበረ በፊት አሁን ወደ ከተማው ተቀላቅሏልና የምናደርጋቸው ብዙ ነገሮች ነበሩ። ይሄ ዱላውን የማዘጋጀት አይነት ነገር ከዛ በኋላ ደግሞ ይሄ በ ላስቲክ ኳስ ሰርታ የምትጫወተው ነገር እነዛ ነገር እናደርግ ነበር በልጅነታችን ማለት ነው። ባይዘወይ ስለገና ሳስታውስ ማለት ወደ አዲስ አበባ ከመጣውኝ በጣም ብዙ ጊዜ ሆኖኛል እና ማለት ህፃን እያለሁ ምናምን አስታውስ ነበር። ክፍለ ሀገር ልጅ ነኝ ባይዘወይ እና ገና በእንጨት እንትን ቁል ነው ምንላተኛ በዛች እንጫወት ነበር ከልጆች ጋር ባለ አብሮ አደጎቻችን ጋር ምናምን እንጫወት ነበር ማለት ነው። እና ገና ትዝስ ገና ሲደርስ ማስታውሳቸው ነገሮች እነዚያ ክፍለ ሀገር ትውስታዎች ምናምን ነገር ይመጣል። እና አዲስ አበባ ከመጣሁኝ ምንም ተጫውቼ አላውቅም። እነኚህን ነገሮች ክፍለ ሀገር ነው ማስታውሳቸው። ባይዘው አሁን ያለ ነው 2013 ነው አይደለም? 2001 ዓመተ ምህረት ነው እንግዲህ ዛሬ 12 ዓመት በፊት ያሉትን ነገሮች ነው ማስታውሳቸው። ገና ሲመጣ በቃ ሁልጊዜ ትዝ የሚለኝ እነኚህ በቃ ከጓደኞቼ ጋር ማድረጋቸው ማሳለፋቸው ላይፎች ትዝ ይሉኛል። ስሜ ሀና ይባላል። ገና ስመጣ የኢየሱስ ክርስቶስ ልደት፣ ከዛ ውጪ እንትን ዛፉና ኮፍያው በቃ። ገና በዓል ኳስ፣ ገና ባህር ዛፍ አለ እንደዚህ ገና መጫወቻ፣ በሱ ሜዳ ላይ እንጫወት ነበር። ጨፌ የሚባል እዛ አካባቢ ቀንጥጦ፣ አሁን ሚካኤል ሆኗል። ሽንቁሩ ሚካኤል እንትን ጫካው ሚካኤል የድሮ መድኃኒዓለም ያረፈበት ቀጨኔ መድኃኒዓለም እዛ ነው። ገና እንደዛ ነበር የምናሳልፈው። አሁን ደግሞ ጊዜው ተሻሽሎ ያው ክሪስማስ ገናን በማስመስል ክሪስማስ። ገና ክላስ እያለን ስጦታ የምንሰጣው ደስ ይለኛል። የሆነ ጊዜ እጣ ምናምን ወጣና ቸኮላትም ነው የሚሰጠው እና ቸኮላቱን ሳልበላ ጓደኞች ወሰዱብኝ። የገና ትውስቴ በልጅነቴ ከማስታውሰው ነገር አንድ በልጅነቴ የገና አባት ስጦታ ነበረ በቤተሰብ እና የሲክሬት ሳንታ የውጭዎቹ ነበረን። ማለት የውጭ አይዲያ ቢሆንም ነገር ግን ለመተሳሰብን ከሁሉ መተሳሰብ እንድናዳብር የቤተሰብ ፍቅር እንዲኖረን እርስ በራስ እንሰጣጥ ነበር። ለማን እንደሚሰጥ አይታወቅም። ለአንድ ሰው ማን እንደሰጠም አታውቀውም። ግን ሰውየው ወይ ቀድሞ ይነገርሃል ማን እንደሆነ ለዛ ሰው ወስደ ማስቀመጥ ነው። እና በዛ ሲክሬት ሳንታ ነበረ። ወደኛ ስንመጣ ደግሞ በጣም ማረሰው የዳቦ ስነ ስርዓት በግም ሲታረድ ህጻናቶች በነበረው ጊዜ ሄደን ተላለቆቻችን በስራ ስናግዝ ያ ባህላችን ነው። በቃ ከአእምሮ የማይጠፋው የገና በዓል ሲመጣ ማስታወሳቸው ነገሮች የኢየሱስ ክርስቶስን ልደት አስታውሳለሁኝ እና የገና አባት
የገና አባትን አስታውሳለሁ። ሌላ ደግሞ የክሪስማስ ዴይ ጊዜ የሚደረጉ ክራውኖችን እነሱን ቀዩን ክራውን አስታውሳለሁ። እና የተለያዩ ደግሞ በቤተሰብ እና በጓደኛ ደግሞ የሚሰጡ የተለያዩ የገና ስጦታዎችን አስታውሳለሁ። እና የስጦታ ልውውጥ ምናምን ነገር እነዛን እናስታውሳለን። ገናን በብዙ አስታውሳለሁ። ያው ልጆች ሆነን ጽዱ፣ ፊኛው፣ ዲኮሬሽኑን አስታውሳለሁ። ስናድግ ደግሞ ያው በዓሉ የኢየሱስ ክርስቶስ የልደት መታሰቢያ እንደመሆኑ መጠን ቤተ ክርስቲያን አካባቢ እናሳልፋለን። ስናድግ ያው መዝሙር ይዘመራል፣ የምስራች ይባላል። የደስታ በዓል ስለሆነ ማለት ነው እና ፈጣሪ አምላክ ለሰው ልጆች የሰጠው ውዱ ስጦታ ስለሆነ አሁን ደሱ ነው ማስቦ ገና ተመልካቾቻችን እንግዲህ ስለ ስጦታና ስለ በዓል ትውስታቸውን የተለያዩ ተመልካቾች ያሉትን ሰምተን ተመልሰናል። ወደ ጥያቄ ነው የምመጣው። ዶክተር እንደው የበጎ አድራጎት አለያም ደግሞ የመልካምነትን የመስጠትን እሳቤ ከምን ጊዜ ነው የጀመሩት? ከልጅነት ሆነው ወይስ ደግሞ ተምረው ስራ ይዘው ካደጉ በኋላ ነው? አሁን እንግዲህ ጌርጌሴኖን በሰብሳቢነት ይመራሉ። በርካታ የበጎ አድራጎት ስራዎችን ይሳተፋሉ፣ ይመራሉ፣ ይፈጽማሉ፣ ያስፈጽማሉ። ይህንን ነገር ከምንድን ነው የጀመሩት? ከመቼ ነው የጀመሩት? አርአያውስ ማን ነው የሚለውን ብናነሳ ምናልባት እንግዲህ አንተ እንዳልከው በብዙ ነገሮች ላልሳተፍ እችላለሁ። እዛም ላይ ያን ያክል በጣም የጎላ አስተዋጽኦ አለኝ ብዬ አልልም። ነገር ግን ማድረጋቸው መጠነኛ አነስተኛ የሆኑ በጎ አድራጎት ተግባራትን ምናልባት ሁላችንም አንድ የምናውቀው ነገር አለ። የሰው ልጅ በተፈጥሮ በጎ ነው። በተፈጥሮ ተፈጥሯዊ ነገር ነው። እዛ ጋር እንመልከተው ና ያው ገና ስለሆነ ገና ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር የተያያዘ ነገር ነው። ስለዚህ ሃይማኖታዊ ነው በዓሉ። ወደዛ ጋር ልወስድ ሁሉ ፈልጋለሁ። እግዚአብሔር ሰማይና ምድር ፈጠረ ይልና ኦሪት ዘፍጥረት ላይ ከዛ በኋላ ሁሉን ነገር ከፈጠረ በኋላ መልካም እንደሆነ አየ ይላል። የመጨረሻው ፍጥረት ሰው ነው። ሰውን ፈጠረ፣ ከዛ በኋላ መልካም እንደሆነ አየ ይላል። ሰው በተፈጥሮ መልካም ነው። ያን ነገር እዛ ጋር እንመለከታለን እና መልካምነት በውስጣችን ያለ ነገር አለ። ተፈጥሯዊ ባህሪያችን ነው። ያ ምናልባት የተደበቀ ነገር ሊሆን ይችላል፣ ትንሽ የሆነ ነገር ሊጫር የሚገባው ነገር ሊሆን ይችላል። ግን ተፈጥሯዊ ባህሪያችን መልካምነት ውስጣችን አለ። ያ አንደኛው እንዳለ ሆኖ በጎ ተግባር ምናልባት ከህፃነት ጀምሮ እንዲሁ ከቤተሰብም ከመመልከት እዛ ጋር እንዲሁ ቤተሰቦች መልካም ሰዎች ናቸው ብዬ ለማለት አይደለም፣ ግን ከዛ ጋር የተማርኩት ነገር ይመስለኛል። ከህፃነት ጀምሮ መስጠትን መለገስን ከህፃነት ጀምሮ እዛ ጋር ከቤተሰብ ከወላጆችም ከአያቶችም ከጎረቤትም ምክንያቱም በምታድግበት ጊዜ ቤተሰብ ብቻ አይደለም የሚያሳድግ፣ ወላጅ አባትና እናት ብቻ አይደለም የሚያሳድግ፣ ማህበረሰቡ ነው የሚያሳድግ። እዛ ውስጥ እጅግ በጣም ብዙ የሰፋ ቤተሰብ አለ፣ ዘመዶች አሉ፣ ጎረቤት አለ፣ ለአንተ ኃላፊነት እዛ ጋር ያለበት እና ያንን ከዛ ጀምሮ የመጣ ነገር ይመስለኛል። እና ከዛ የወረስኩት ነገር ወይም ደግሞ ከዛ ጋር ያመጣሁት ነገር ያለ ይመስለኛል። መስጠትን በጎ ማድረግን መች ነው የጀመሩት? መነሻውስ ያስታውሱታል? ያው እሱም ወንድሜ ቅድም እንደጠቀሰው ምንድን ነው መነሻው ያደግንበት ቤተሰብ እርግጥ ትልቅ ቤተሰብ ነው። ከልጅነታችን በጣም እኔ የማስታውሰው እናቴ ወደ ቤተ ክርስቲያንም ይዛን ስትሄድ ሙዳየ ምጽዋት ውስጥ ለእኔ ቢጤ ሳንቲም ሰጠንና እንድንሰጥ ምናምን ታደርገናለች። አባታችን ደግሞ ብዙውን ጊዜ ዝክር ይዘክራል ቤት ውስጥ እና እንዲህ የተጎዱትንም ሰዎች ይረዳል። የዘመድ ልጆችንም ቤተሰብ አምጥቶ የማሳደግ ያልተማሩትን የማስተማር እንዲህ አይነት ነገር እያየሁ ነው ያደግኩትኝ። አሁን ልክ ወደ ራሴ ግን ስመጣ ያንን ነገር መጀመሪያ የጀመርኩት ትልቁ ነገር ተክለ ሃይማኖት ቤተ ክርስቲያን ላይ የጸበል ቤትና የመቃብር ቤት ነዳያኖች አሉ እና በእነሱ በሳምንት ከጓደኞቻችን ጋር ከስራ ባልደረቦቻችን ጋር እየሆንን በዳቦ በሱፐር ዲፕ ይባላል ኔ እሱን እያደረግን ከዛሬ 10 ምናምን ዓመት በፊት እንሰራ ነበር። በሁዱድ ያንቺን ዳቦ የሚጠብቀው ብዙ አለ፣ እኛ ቁም ነገር አንለውም ብዙ ጊዜ እና ያንን እየሰራን እያለ በዛ እድገት ውስጥ ነው
ያንን መልካም ነገር የለመድኩትን ወደዛ ያስተላልፍኩት ይመስለኛል። እና ለክ ያንን አሳድገን ነው ያካደገው በኋላ አሁን ወደ ጌርጌሶንም የመጣ ነው። በአካባቢያችንም ባሉትም ሰዎች ብዙ ነገር ቤተሰቦች የሚያረጉትን እያየሁ ነው ያደኩት። መልካም እንደው ምናልባት ከበጎ አድራጎት ወጣ ልበልና አንድ ጥያቄ ላንሳ። ለዶክተር ነው ጥያቄ የማቀርበው። ዶክተር ስጦታ ተሰጥቶ ያውቃል? እንደው ከጓደኞቹ ወይ ከሌላ ግለሰብ ከተቋም ሊሆን ይችላል ስጦታ ተበርክቶሎት ያውቃል? አዎ በጣም ብዙ ጊዜ ተበርክቶልኝ ያውቃል። በጣም ጥሩ። እንደው ምናልባት ከተሰጠው ስጦታ እጅግ በጣም ቦታ የሚሰጡት ሁሌም ዶክተር ሲጠየቁ የሚመልሱት ምን ይሆን? ማንስ ነው የሰጠው? ምንድነው ስጦታ በሚባልበት ጊዜ ማንኛውም ስጦታ ስጦታ ነው። ለሰጩ ከልብ የመነጨ አክብሮቱን ነው የሚገልጸው። ይሄኛው የተሻለ ይሄኛው የበለጠ ብዬ መናገው ነገር የለም። እያንዳንዱ ስጦታ በራሱ ዋጋ አለው፣ በራሱ ትልቅ። እንደው የሚያስታውሱት በተለይ አሁን ገናም አይደል በዓልም አይደል ከዛ ጋር ታይዞ የተሰጠው ሁሌም የማይረሱት ምንድነው በዓል ሲመጣ? እውነት ለመናገር እንደዚህ ብዬ ለይቼ ማውጣው ነገር የለም። ግን በቃ እያንዳንዱ ስጦታ የስጦታ ትንሽና ትልቅ ነገር የለውም። እና በቃ ማንኛውም ስጦታ ብዙ ስጦታዎች በህይወቴ ተቀብያለሁ። ብዙ ሰጥቻለሁ በጣም እርግጠኛ አይደለሁም፣ ግን ብዙ ተቀብያለሁ። እና ያንዳንዱ ስጦታ በራሱ ዋጋ ያለው እና ለእያንዳንዱ ቦታ አለው እንጂ ለይተው የሚያወጡት የለም። በጣም ለእያንዳንዱ ቦታ አለ፣ ለእያንዳንዱ ነገር ቦታ አለ፣ ልቤ ውስጥ ቦታ አለው ያንዳንዱ ነገር። እርሶስ እንደው ስጦታ ተበርክቶልዎት የማይረሱት በተለይ ከገና ጋር የተያያዘ ነገር? ስጦታዎች በምንም ይሁን መስፈርታቸው የቃቸው ትልቅና ትንሽነት አይደለም፣ አስተሳሰቡ ነው። ስጦታ ለኔ አስተሳሰቡ ኦልሞስት ጥሩ ሰው ፍቅር ከሰጠኝ ከስጦታዎች ሁሉ በላይ ያ ነው ለኔ። አንድን ሰው አክብሮኝ እኔን ተቀብሎኝ ፍቅር ከሰጠኝ ያ ስጦታ ነው። አሁን የጠፋውም እሱ ይመስለኛል። ሰዎች አሁን ብዙ ለሰው ለማድረግ ይጨነቃሉ። ጥሩ አመለካከት፣ ጥሩ ፍቅር መስጠት ከቻልክ ያ ትልቁ ስጦታ ነው። ግን በስጦታዎች ውስጥ ከማስታውሰው ብዬ የምለው መለስ የዚህ የጌርጌሴኖን አእምሮ መርጃ ሰብሳቢ የሰጠኝ ስጦታ ነው። ምን ይሆን የአቡነ ገብረ መንፈስ ቅዱስ ስዕል ነው እና ከተቋሙ ነው የተሰጠኝ ስዕል። የሰጠብኝ ትልቁ ምክንያት አሁን የጋብቻ ባህሌን 20 ዓመት ሳከርም ፕሮግራም ላይ ጋብዤው ነበር እና ያንን ትልቅ ስዕል ከስር ጽፎበት አርጎ ይዞ ሲመጣ ላምነው ከምችለው በላይ በቃ ውስጤን። ምክንያቱም እኔ ለዛም በቃ ሁኛ አይደለም፣ ከኔ በላይ ብዙ ያደረጉለት ሰዎች አሉትና፣ ግን ቀርበን በደንብ በቃ አዳምጠዋለሁ ነገሮችን እኔ ምንም ያዳመጠኝና ያ የሰጠኝ ስጦታ በቅርብ ጊዜ የሰጠኝ ስጦታ አይረሳኝም። በጣም ውስጤን ነው ያለው። ኦልሞስት ትልቅ ነው ያ ነገር፣ ታሪክ ይሻገራል ብዬ አስባለሁኝ። እውነት ነው፣ እውነት ነው። ተመልካቾቻችን ቆይታችሁን ከፕራይም ሚዲያ የበዓል ዝግጅት ጋር እያደረጋችሁ እንደሆነ ተስፋ እናደርጋለን። ስጦታ ተሰጥቷችሁ ያውቃሉ ወይ የሚለውን ጥያቄ ለሌሎች ተመልካቾችም አንስተናል። ተመልካቾችም እንዲህ ነበር ሀሳባቸውን የገለጹልን። እሱን ተከታተል፣ ተመልሰን እንገናኝ። ከተሰጠኝ ማረሳው ስጦታ የመጽሐፍ የታሪክ መጽሐፍ የኢትዮጵያ ታሪክ መጽሐፍ በገና ነው የተሰጠኝ። አባቴ አንድ የምትወደው ሰው ከምትሰጠው አንድ ትልቅ ነገር መጽሐፍ ነው። ምክንያቱም ዓለምን በሌላ ሰው ፐርስፔክቲቭ እንድታየው ስለሚያደርግ። ፖስት ካርድ ነው በቃ ሌላ የለም። ስጦታዎችን ያው ከትምህርት ቤት ጀምሮ ከልጆች ጋር የምንለዋወጣቸው ስጦታዎች አሉ። እነዚህ ስጦታዎች ምንድን ናቸው ስንል በዓሉ በደረሰ ጊዜ የምናደርጋቸው በእጃችን በምንስለው ማለት ነው። አንዳንዴ ሙሉ ደብተሮችን ስለን እንደ አውቶግራፍ አይነት ነገር ማለት ነው ሰርተን እንለዋወጣለን። እንደዚህ አይነቱ ትዝታዎች አሉ በስፋት ማለት ነው። አንዳንድ አካባቢዎች ላይ የሚኖራሉ ብዬ አስባለሁ። ትዝታዎች ያወሩታል አለ አሁን እኔ ጋር ከልጅ እንደዚህ ጀምሮ ያስቀመጥኩት ምናምን። አንዳንዴ ደግሞ ገጠመኞችን የምትጽፍባቸው ምናምን ነገሮች አሉ እና እነሱ የሆነ በዓል በመጣ ጊዜ ምናምን አንዳንዴ ስታየው እንደ ትዝታ ታየዋል። አሁን ያለህበትንና በፊት የነበረውን ነገር ታነጻጽርበታለህ ማለት ነው።
አዎ አስታውሳለሁ። ጓደኛዬ ነው የሰጠኝና እሚገርም ይሄ የገና አባትን ስሎ ነው ስጦታው ነው የሰጠኝና አልጠበኩትም። በዛ መካከል ግን በዛ ውስጥ የነበረ ነገር ነበር። ያ ምንድነው በሳንቲም ደረጃ ነው ከቤተሰብ የምናገኘውና ውስጡ 25 ሳንቲም አስቀምጦ ነበር የሰጠኝና በጣም ይገርም ነበር ስጦታው ማለት ነው። ተመልካቾቻችን የተመልካቾችን ሐሳብ ሰምተን ተመልሰን ተገናኝተናል። አሁንም ከእንግዶቼ ጋር ማድረገው ቆይታ ይቀጥላል። እንደው ወደ ሁለተኛውና ወደ ዋናው ጉዳይ ልምጣ። ስለ ጌርጌሴኖን እናንሳ። ጌርጌሴኖንን ዶክተር በምን አይነት አጋጣሚ አወቁት? ጌርጌሴኖንን እኔ ያደኩበት ሰንበት ትምህርት ቤት አለ በዚህ 6 ኪሎ በላይ ከፍ ብሎ መስካይ ዝና መድኃኒዓለም ገዳም የሚባል አለ። የተማሪዎች ገዳም ነው። የአካባቢ ነበሩ ተፈሪ መኮንና የቴጌ መነን ትምህርት ቤት ተማሪዎች የሚማሩበት እና የዚያ መስራች የነበሩ አባት አሉ። አቶ ታደሰ መንግስቱ የሚባሉ አሁን አርፈዋል፣ ነፍሳቸውን እግዚአብሔር ይማርልን። ቀሲስ ታደሰንላችኋለን አባታችን አስተማሪያችን ነበሩና እሳቸው ጋር በመሄድበት ጊዜ ነበረ ከጌርጌሴኖ መስራች ከሊቀሩያን ዲያቆን መለሰ አየለ ጋራ የተዋወቅኩኝና እሳቸውን በጎ ስራ በሚሰሩበት ነበረ ከሱ ጋር እንትን ያደረኩኝና ከዛ ጊዜ ጀምሮ በጣም ጊዜው ምን ያህል ይሁን ምናልባት ወደ 10 ዓመት አካባቢ ይሆናል። መልካም መልካም። አቶ መንክርስ ጌርጌሴኖንን እንዴት ተዋወቁ? እንዴት ወደ ማገልገሉ እርሶን ወደ መስጠቱ ወደ መደጎም ወደ መልካምነቱ እንዴት መጡ? አመሰግናለሁ። ያው ቀደም እንዳልኩ መሰረቱን ከዛ ጀምረና በስም ሰማዋለሁ ጌርጌሴኖን። ከዛ በፊት ግን መቄዶንያ ላይ ከዚህ በፊት ግሎባል ላይ አንድ ዝግጅት አዘጋጅተው ሄጄ ነበር እና ያንን መቄዶንያ ሁኔታውን የመጀመሪያ ጊዜ ነበር ግሎባል ያዘጋጀው። በአጋጣሚ እሱም ታሞ ከውጭ ነበር የመጣው እና የዛ ፕሮግራም ላይ ተገኝቼ ያንን ፕሮግራም ከተሳተፍኩ በኋላ እዛ ጋ ነገሮችን ሁሉ ሳይ የተሻለ ነገር እዛ አየሁኝ። እዚህ ጋ ግን አንድ ጓደኛ ያለ ጸጋዬ ይባላል ጎረቤቴ ነው እና እሱ እዛ ቀድሞ ያገልግል ስለነበረ እሱ ጠቆመኝ ነገሮችን እንዲ ስለውና ሄጅ ያየሁኝ እና ጌርጌሴኖን ልክ እንዳየሁኝ በቃ ወዲያው ነው እዛው ቆሜ የወሰንኩትኝ። ምክንያቱም ክብር የሆነ ሰው ልጅን ስታይ ልክ እንደ እቃ እንደ ሼልፍ ተደርድሮ ሲያድር በተደራረበ አልጋ ላይ ሆኖ ስታየው እና እንዴ እንደዚህ አይነት ህይወት አለ እንዴ ይሄ ወዲያው ነው የወሰንኩትና ከዛ ማድረግ ያለብኝ ነገር ምንድን ነው ማድረግ ያለብኝ ከምለው ተነስቼ ከዲያቆን መለሰ ጋር ተነጋገርን። ከዛ ጊዜ ጀምሮ እንግዲህ በወር አንዴ በራሴ አስራት ምሳ አብረን እንበላለን ከነዳያኖች ጋር። ይሄ ኮቪድ እስከገባበት ጊዜ ድረስ ቤተ ያዘጋጀን 250 በ200 አካባቢ በነበሩ ጊዜ ነበር የጀመረውና ምሳ አዘጋጅተን በወር አንዴ እዛ አስራታችን እናውጣ ነበር የመጀመሪያው አጀማመራችን እንደዛ ነው። ከዛው የቆየ ሲሄድ ደግሞ ጓደኞችን በማሰባሰብ ማህበርተኞችን በማሰባሰብ ውጭም ያሉ የአቶ ረጋሳ ቢፍቱ ቤተሰብ ሮማን ዳባ ምትባል እነሱን በማስተባበር ከሱ ጋር በማስተዋወቅ የነዳያን ቤቶች እንዲሚሰሩ ሲኖሩ ዳይፐር የተፈለገውን ነገር በሚቻለው መጠን መርዳት ጀመርን። ያደገ እዚህ ደረሰ። መልካም። ምናልባት ሌላ ጥያቄም ላክሉት አቶ መንከር። እንደው ብዙ ጊዜ ሰዎች ስጦታን ከመስጠት ስጦታ መቀበልን ይወዳሉ፣ ሲሰጠን ደስ ይለናል። እርሶስ እንዴት ነው? መስጠት ነው የሚያስደስቶት ወይስ መቀበል ነው የሚያስደስቶት? አዎ፣ በእውነት ለመናገር እኔ የሚያስደስተኝ መስጠት ነው። ከብዙም ጊዜ የት ማንንም ላይ አሁን ኦልሞስት ይሄ ብቻ አይደለም፣ ዜና ማርቆስ የሚባል ማህበርም አለ እና ወደ 50 ነዳያኖችን ነው የሚይዘው። የጎዳና ሰዎችን ሰብስቦ የማደራጀት ሁሉ ስራ ይሰራሉ። ለዚህ ወደ ቶታል አካባቢ ነው አሁን ለአንድ አዛውንት ከ400 እስከ 500 ነው የወር ወጪያቸው እና እነዛ ላይ ራሱ በየወሩ ወደ 5-6 እናቶችን ሳፖርት እናደርጋለን። ያንን አድርጌ የገባው ጊዜ የሚሰማኝ ስሜት ከምገልጸው በላይ ነው። ምክንያቱም
ከሚቀበል ልክ የሚሰጥ ብዙ ነው የሚለው ቃል የተፈጸመብኝ ነው የሚመስለኝ እና መስጠት ያስደስተኛል እውነት ነው በጣም ዶክተር ይሄን ነው ጥያቄ ለርሶ ላንሳ ዶክተር ሲሰጡ ነው ሲቀበሉ ውስጣቸው ይረካል አቶ መንክር ያለውን ነገር እንዳለ ሙሉ በሙሉ ደግሞ ደስ ይለኛል ግን ጊዜያችንን ማባከን ነገር ነው የሚሆነውና እኔም እንደዛ አይነት እንትን ያለኝ ብዙ የመስጠት ነገር በዛም የለኝም ግን ትንሽም ከሰጠው የበለጠ የሚያረከ ነገር እሱ ነው ከሚቀበሉት ይልቅ አ መልካም ተመልካቾቻችን ቆይታችንን እየወደዳችሁት እንደሆነ ተስፋ እናደርጋለን የምትከታተሉት ፕራይም ሚዲያ ነው የገና ባል ልዩ ዝግጅታችንን ነው ገና ማስጦታን በተመለከተ ያዘጋጀነውን ዝግጅት ሌሎች ተመልካቾችስ ምን ይላሉ ከእንግዶች ውጪ ያነጋገርናቸው አሉ እነርሱን ተከታትለን ተመልሰን እንገናኛለን አብራችሁን ቆዩ መስጠት በጣም ያስደስተኛል ካርድ ለጓደኞቼም ሁለተኛም ደግሞ እንደዚህ የተቸገሩ ሰዎች እግዚአብሔር ይመስገን ጥሩ ማያለኝ ይሰራለሁ ይሁንሽ ነገር ግን ያው አመቷል በመጣ ሰዓት ይሁንሽ ነገር 150 የሌላቸው ሰዎች እኔ ኖሮኝ የሌላቸው ሰዎች አሉ እንደዛ እንትሪት ማድረግ ደስ ይለኛል አዲስ አበባ ውስጥ ጓደኞች ለጓደኞች ማለት የመቤት የምትባል ልጅ አለች ባይ ዘ ወይ በዚህ አጋጣሚ እንኳን ሜሪ ክሪስማስ ልላት ፈልጋለሁ እንኳን አደረሰሽ ልላት ፈልጋለሁኝ እና ለሷ ኢንቨሎፕ ሰጣለሁኝ ማለት ውስጥ አድርጌ ስጦታዎች ሰጣለሁ የገና ስጦታ የዘንድሮን ገና ብዙ ተዘጋጅቻለሁ በቤተሰብም ተዘጋጅተናል ክሪስማስ ተገዝቷል ምናምን የተለያዩ ስጦታዎችንም ለመስጠት አስቤያለሁኝ እና የተዘጋጀን አዎ እኔ ለንት ነው የምሰጠው ለሰው እነዚህ ለተቸገሩ በሮትራክት የሚባላልና ያ ሮትራክት ላይ ምን አረጋለን በአዲስ አመት ገናና ፋሲካ እናበላለን አሁን በኮሮና ይሄ ኮቪድ አመጣሽ ችግር አቋረጠው እንጂ ከዛ በፊት እናበላ ነበር ካቴድራል ትምህርት ቤት ላይ ከ1500 በላይ የሆኑ ነዳያኖች ሰብስበን በማብላት ቀኑን የጠበበን ልብስ በመስጠት ነው እናሳልፈው ሁሉም በቃ የቻለውን ቢያቅሙን ቢያረክ ማለት እነዚህ ነዳያን የሚባሉ ነገር የለም አሁን የቻለ ነው ለምሳሌ አንተ ልብስ ብትሰጥ እኔ ያቅሜን የቤቱ ክራዩን ብችልለት መንገድ ላይ ወድቆ መታየሱ አይኖርም ሳይ ተቸግሮ ነው እነዚህ ሰዎች የወጡት ማለት ብዙ ሰው ይጸየፋቸዋል በቃ ይሄ መቆሸሹ እብድ ነው ምንም ይባል የሆነ ምክንያት ባግራውንድ በጠይቆና ቁጭ ብለ ብታናገሩ የራሱ ምክንያት ይኖራል ያ ነገሩ ያ ምክንያቱ ቢታውቆለት የሆነ መፍትሄ ቢገኝለት ሁሉም ይተባበር ግዴታ መንግስት ላይ አይደለም መተው ያለበት ይሄ ነገሮች ህዝቡም ቢሰራው መንግስት ላይ ተጽዕኖ ማድረግ ይችላል ተመልካቾቻችን ቆይታችን እንደቀጠለ ይገኛል ወደ ሌላኛው ጥያቄ ነው የማልፈው ዶክተር ከመስጠት ጋር በተያያዘ አንድ የሚባል አባባል አለ ለመስጠት መሰጠት የሚባል ነገር አለ እቺን አባባል እንዴት ነው የሚገልጹልን ለመስጠት መሰጠት የሚለው ቃል በራሱ እንደው በምን ይገልጹታል ምክንያቱም ሰዎች በልምምድ ያመጡት ሰዎች ሲያደርጉ አይተው አድርገው አይቀጥሉበትም በግድም ደሞ ስጥ ስለተባለም አይሰጥም ሰው መስጠት ያስፈልጋል ማለት ነው ለመልካምነትም ለመስጠት ይሄን ነገር እንደው ዶክተር ባንደበቱ እስቲ አብራሩልን እንግዲህ ቅድም መጀመሪያ ላይ ወደ አልኮት ነገር ለመልስ ፈልጋለሁ የሰው ተፈጥሮ ባህሪያችን ጋር በመመለከት በግዚያ መልካምነት አንደኛው በቃ መስጠት መልካምነት ነው ማለት ነው መስጠት ማለት በዛ ሳይድ የሚሰጥ ዛጋ አለ ተቀባይ ዛጋ አለ አንተ እዚህ ጋር ሰጪ አለ ለምንድነው ተቀባዩ ነው አንተ ለምንድነው ሰጪው ነው ተቀባዩ ጋር የሆነ ነገር ዛጋ ክፍተት ነገር አለ ማለት ነው ስለዚህ ያ መልካምነት የሚለው ከዛ ጋር ነው የሚመጣው የሰው መልካምነት ተፈጥሯዊ ባህሪያችን መልካም ባህሪያችን ውስጥ ግን እንዳልኩ ያ ተዳፍኖ ያለ ነገር ነው ስለዚህ ለመስጠት መሰጠት የፍላጎት ጉዳይ ነው
እነሱን ለማናገር የፍላጎት ጉዳይ ነው። አንዳንዴ ተርፎም ያለ ላታረጋውት ይችላል። ገንዘብ ብቻ አይደለም ጊዜህንም ማንኛውም ነገር ሐሳብህንም በጎ ሐሳብን ስለ መስጠት ብለን በመልበክ ጊዜ ሁሌ የምናስበው ማቆሳው የሆነው ነገር ነው ዛጋ እንት ሰው በዛ ነው የሚሰለው። አዎ ግን ከዛ የዘለቀ ነገር ነው ትርጉሙ ከዛ የዘለቀ ነገር ነው። ቆሳው የሆነው ነገር ሁሉም ጋር አንደኛ ስለ ተረፈ ብቻ ለምዛጋ መሰጠው የጉድለም ኖሮ ግን የበለጠ የጉድለበት ቦታ ላይ ደግሞ ዛጋ ክፍተቱን ይሞላል። ክፍተቱን ዛጋ ይሞላል። አንተ ጋር ምናልባት ብዙ ሳይጎድል ዛጋ የሚሞላው ክፍተት በጣም አለ። ያ ቆሳው ነገር ብቻ አለ። ከቆሳዩ ነገር በዘለቀ ምናልባት የበለጠ ጠቀሜታ ያለው ሐሳብንም በመስጠት ምክርን በመለገስ ጊዜህንም በመስጠት የመሳሰሉ ነገሮችን አንዳንዴ እናጠባትና ዛጋ እናመለከታታለን። ከዛኛ ከመናጠባው ከመንመለከተው ነገር እጅግ በጣም የሰፋ ነገር ነው። ያንንም ብናደርግ ምናልባት በአንድ ወቅት ጊዜው ላይ ነው ይችላል። በሌላ በኩል ዛጋ ሞላለው። በአንድ በኩል ሐሳቡን ማመነጭበት ጉልበት ላይ ነው ይችላል። ግን በሌላ በኩል ደግሞ ዛጋ መጣለው። በአንድ ወቅት ደግሞ ነኝ ሁለቱ ላይ ነው ይችላል። ግን በቁሳዊ ሆኖ ነገር ደግሞ ላረግም ይችላል። ደግሞ እጅግ በጣም ነገር ደግሞ ብዙ ነገር ደግሞ ይኖር ይችላል። ካሰብነው ያቺን ነገር ዛጋ የማምጣት ጉዳይ ነው። እንዴት አድርገን ነው ያንን በማድረግ ምድን ታጣፍጣታለህ? እናጣፍጣታለን ያንን በማድረግ አልጫ የሆነው ምድር እናጣፍጣታለን። ምድራችን መሰጠት ወይ ደግሞ መቀበል የሚያስፈልጋቸው ሰዎች እዛ ጋር ይበዛችበት ሌላኛው ቦታ ላይ ስስቱ ስላለ ነው ነገራችን ላይ። ያንን ብናደርግ እዚህ ጋር ሳይጎድል ያኛው ሞልተን ዓለማችን ዛሬ ካለችበት የተሻለች ነገር ዳጋ ምናልባት የተዘገለላናይ ምናልባት ታሞ ህክምና ሊያገኛል ቻለ ሰው ማናይበት ነገር እዛ ጋር ልታጠጭ ነበር። ያንን እይታ እዛ ጋር የመስጠት የማጣት ጉዳይ ነው። ምናልባት መሰጠት የሚለው ያንን እይታ ያላቸውን ሰዎች ነው እዛ ጋር የሚመለከተው። ያንን እይታ ማምጣት የግድ እዚህ ጋር የተተረፈረፈ ነገር መሆን የለበትም። በቃ ባለችው ነገር በሆን በተለያየ አይነት መልኮች እዛ ጋር ያንን ነገር አውጥተህ ካንተ ጋር እንትን በመትልበት ጊዜ በርግጠኝነት ያንተ ቆሳዊው ነገር ያንተ ሐሳብም ያንተ ጊዜም ሁሉ ነገሮች እዛ ጋር ተሰባስቦ እዛ ጋር እና መሰጠት የሚለው ነገር ያንን ሐሳብ የማመንጨት ነገር ነው እዛ ጋር የሚመለከተው ይሄን ማሰብ። በዚህ ላይ የሚጨምሩት ነገር ካለ አሁን ያው ትልቁ ነገር ምንድነው ለመስጠት መሰጠት ይፈልጋል የሚለው አባባል ጋራዋለሁኝ። ሆኖም ግን ትልቁ መጽሐፍ ቅዱስም የሚለው ስጡ ይሰጣችኋል ነው። ብዙን እኛ ያላየነው ትልቁ ጎን በነጻ ያገኘነው ነገር ገንዘብ እንዲወጣበት እንፈልጋለን። ለምሳሌ አሁን አስተሳሰባችን በነጻ ነው ያገኘነው። ኦልሞስት ይሄን በነጻ ያገኘነው አስተሳሰብ እኔ ላንተ ጥሩ ነገር አንድ ጎዳን የወደቀ ሰው ለምን እዚህ ወደቀ? አንተ እኮ ድንቅ ነህ። እግዚአብሔር ድንቅ አድርጎ እኮ ነው የፈጠረህ። ስለዚህ ለምን ተነስተ ይሄን ማረግኩት ይችላል? ውሃ እግዚአብሔር ነው የፈጠረው። በዚህ ታት በጸርተብ ይሄን መልእክት ሳልፍ እንኳን ሰጥቼው ባልፍ ኦልሞስት በነጻ ነው ያገኘሁት። ስለዚህ በነጻ ያገኘነው በነጻ ብንሰጥ ከሚቀበል ይልቅ የሚሰጥ ብዙ ነው ያለው ቃል ይፈጸማል። እኔ ላለው ማንንም ሰው ሀብታሙን ቢፈልግ መጀመሪያ ይስጥ። እኔ ያ በህይወትም በተሞክሮም ያየሁት ነገር ስለሆነ ነው። ማንንም ኤኒ ሰው ስጡ ይሰጣችኋል ብሎ እንኳን ቃል የተናገረው የመጽሐፍ ቅዱስ ቃል አይደለም። በቁርአንም ብንይት እንደዛው ነው። ዘካን ስታወጣ ብዙ ነገር እንደሚያፈራልህ ነው የሚነገረውና ማንንም ሰው ጥሩ ምግባር እንዲኖረው ጥሩ ሀብት እንዲኖረው ከፈለገ መጀመሪያ በነጻ የተሰጠውን ይስጥ። ለምክንያቱም ሐሳብ ነው ወደ ቁሳዊ የሚለወጣው። ሐሳብን ስታወጣው ከዛ በኋላ ወደ ቁሳዊ ተለወጣል። ያ ሰው ካንተ የሆነ ነገር ይዞ ይሄዳል። ስለዚህ ማናችንም ሰው ምንም የሌለው ደሃም እርግጥ ደሃ የሚለው ቃል በምን እንደሚገለጽ እኔ ጥናት ሌላ ነገር ቢፈልግም እኔ ሙሉ ጤነኝነት ያለው ሰው ከሙሉ ሀብታም ይበለጥ ነው ብዬ ነው የማስበው። እና ኦልሞስት እጅ በነጻ ያገኘውን እንኳን አስተሳሰብ የሱን ጦርነት ወደ ሌላው ማስተላለፍ ቢችል ትልቅ ነገር ነው ብዬ ነው የማስበው እኔ። መልካም። በጣም ግሩም ሐሳብ ነው እየተነሳ ያለው ተመልካቾቻችን። እንግዲህ ቆይታችንን እየወደዳችሁት እንደሆነ ቁም ነገር እየሸመታችሁበት እንደሆነ ተስፋ አደርጋለሁ። ዶክተር ወደርሶ ለመጣ ነው። ምናልባት ቆይታችንም እያጠቃለልን ነው። ጥቂት ሁለት
ሀሳቦች ናቸው የሚቀሩኝ እኔ። ምናልባት ጌርጌሴኖንን እንግዲህ ተቀላቅለው አሁን ላይ በሰብሳቢነት ነው ማህበሩን እየመሩ ያሉት። የእርሱ ከሰብሳቢነት ባለፈ ለድርጅቱ እንደ አንድ ሰው እንደ አንድ ግለሰብ ምን ምንድን ነው ድጋፉ? ስጦታው ምንድን ነው ለድርጅቱ? አንደኛ ራስዎን እንግዲህ ለድርጅቱ አሳልፈው ሰጥተዋል። ሰብሳቢ መሆን ቀላል ነገር አይደለም። ከዛም ባለፈ ግን በምንድን ነው የሚያገለግሉት? ላስተካክልና የድርጅቱ ሰብሳቢ አይደለሁኝም። ጌርጌሴኖን በኢትዮጵያ የማህበራት ህግ መሰረት የተቋቋመ የበጎ አድራጎት ድርጅት ነው እና ስራ አስኪያጅ አለው፣ መስራችና ስራ አስኪያጅ አለው። ሊቀባን ዳቆን መለሰ አየለ ይባላል። ከ1998 ዓ.ም ተመረጀ ጀምሮ እሱ ነው መስርቶት ይሄንን ብዙ ነገር ተሸክሞ እዛ ጋር ይሄድ ያለው እሱ ነው ስራ አስኪያጃችን። እና ግን እንደማንኛውም የበጎ አድራጎት ተቋም ደግሞ ሰብሳቢ የሚለው መረጃ ቀድሞ ስለደረሰኝ እንደማንኛውም በጎ አድራጎት ተቋም ደግሞ በቦርድ ነው የሚመራው። እና እኔ አልፎ አልፎ ባለችኝ ጊዜ እዛ ቦርድ ላይ ነው የቦርድ ሰብሳቢ ሆኜ ነው እዛ ጋር ማገለግለው። ተረፈ ብዙም ነገር ባላረግ ቢያንስ ሄጄ አያቸዋለሁ። ሳያቸው ለእነሱ አይደለም ማድረግላቸው፣ በነገራችን ላይ ለራሴ ነው እርካታ ናግቼ የምመጣው። ህሙማኑን ሄጄ ሳያቸው አሁን ኮቪድ እንትን ካለ ወዲያ ማንም ሰው ወደዛ ጋ እንዲገባ አይፈቅድም። ምክንያቱም ተረጂዎቻችን እዛ ጋ መጠበቅ መቻል ስለሚያስፈልግ ማለት ነው። ግን ከዛ በፊት በነበረበት ጊዜ ግን እነኚህ ሰዎች ትላንትና የነበሩበትን ሁኔታ ስትመለከት ስታስብ፣ ከዛ በኋላ ዛሬ ደግሞ ያሉበትን ትላንትና ምናልባት እዛ ጋ ወድቀው ጠያቂ አሳቢ አጥተው በእኛ አባባል እብድ እንላቸዋለን አእምሮ ህሙማን ናቸው። እና እነኚህ አእምሮ ህመምተኞች ትናንትና በቃ የወዳደቀ ነገር እዛ ጋር እያነሱ የሚመገቡ አለባበሳቸው ምናምን ነገር የሆነ ከዛ ጋር ከሚሞቁት እሳት ምናምን ነገር ፊታቸው የሆነ ነገር ምናምን ነገር የመሰለ ስታያቸው የሚያስተነግጡ ምናምን ነገር ተነስተው እዛ ጋር መጥተው ስታያቸው እና ቢያንስ በቃ ሰብአዊ ነገር እዛ ጋር አግኝተው እንደ ሰው ጥሩም ሆነ መጥፎ መጠለያ ኖሯቸው እንደ ማናችንም እንደኔና እንዳንተ ትናንትና የነበሩ ሰዎች ናቸው። እዛ ጋር ቁርስ ምሳራት ጠብቆ የሚመግባቸው ሰው እዛ ጋር ማግኘታቸው፣ ሕክምና እዛ ጋር ተከታትሎ ጠዋት መድኃኒታቸውን የሚያስወጣቸው፣ ሕክምና በሚያስፈልግበት ጊዜ እንትን የሚያደርጋቸው ነገር እዛ ጋር ሀይደ እንትን በምትልበት ጊዜ ለራሴ ሄጄ በማየት ለእነሱ ባልጠቅም ለራሴ ውስጣዊ እርካታ ተሰምቶ እዛ ጋር መጣለሁ። ያንን ስለሚያደርጉ ሰዎች በቃ እግዚአብሔርን አመስግኜ እነሱን ማመስግኛቸው እግዚአብሔር ይስጣችሁ ይህን ነገር ስላደረጋችሁ ብዬ እዛ ጋር በምልበት ነገር በራስህ አቅም የምታደርጋቸው ነገሮች መጠነኛ ነገሮች እዛ ጋር ይኖራሉ። ግን ከማደርገው ነገር ይልቅ እኔ ከዛ የማገኘው እርካታ እጅግ በጣም የገዘፈ ነው። መልካም አቶ መንክር፣ ቀደም ሲል ስናወራ ከቀረጻ በፊት የነገሩኝ ሀሳብ ነበረ። በተለያየ ጊዜ ምገባም ያደርጋሉ በየወሩ፣ እንዲሁም ደግሞ እዛ አካባቢ ለሚሰሩ ለሰራተኞች እንደ ስጦታም የሚሆን አስተዋጽኦም ያበረክታሉ ከእርሱ ወዳጆች ጋር በጋራ በመሆን እንደው ይህንን እኔ ማቀው ነው። ምናልባት ተመልካቾችም እንዲረዱት የእርሶስ ተሳትፎ በጌርጌሴኖን ምንድን ነው? የእርሱ አስተዋጽኦ የሚሰጡትስ ነገር የሚያበረክቱት ነገር ምንድን ነው? ትልቁ ነገር ምንድን ነው? ያው መቼም ሰራም ብለን ለማውራት ሳይሆን ምናልባት ከኛ ከዚች ከትንሿ ስጦታ የተሻለውን ነገር አንድ ነገር ጥለን ለማለፍ ጋን በጠጠር ይደገፋል ይባላል። ኦልሞስት በዛ ትልቁ ነገር ምን ነው፣ እኔ በወር አንዴ እንዳልኩ የራሴን አስራት አወጣለሁ ከነዳያኖች ጋር ከኮቪድ በፊትም እዛው ቆመን ራሳችን ሰጥተን አብልተን ነው የምንወጣው። እና የተለያዩ ቀዳዳዎችን ኦልሞስት ጓደኞቻችን ማህበረተኞቻችን ሲጠይቁን እንኳን ከእሱ ጋር ኮሚኒኬሽን በማድረግ የትኛው ቀዳዳ ነው የጠበበው የክፍተት ያለው እንለው እና ያችን ቀዳዳ ነው የምንደፍንለት። ብዙ ጊዜ የምናደርገው ከእሱ ጋር ያለውን ችግር ነው የምንፈታለት። ከዛ በተጨማሪ ግን እኛ ያየነው ምንድን ነው፣ ብዙ ሰው የሚረዳው ለበሽተኞቹ ነው። ግን በሽተኞቹን ለሚንከባከባቸው ሰዎች የሚያያቸው የለም። ለተንከባካቢዎቹ የሚያያቸው ሰው የለም። ይህን ፕሮግራም እኔ ነኝ ያስጀመርኩትኝ። ውጭ ያሉ የአቶ ረጋሰ ቤተሰብ እነ ማርታ፣ አገር ውስጥም ያሉ
እህቶቻችን እነሱንም በማስተባበር የውጭ ሰው ብዙ አይተከሆነ የሆነ ማስረጃ ነገር ይፈልጋል። ስለዚህ ያ ነገር ደግሞ እኔም በጣም ነው የሚያስደስተኝ። ቀጥታ እንሄድና በፖስታ አርገን ሁሉንም አዘጋጅተን ከመለስካ ተመካክረን ለምንድን ነው አሁን ብዙዎቻችን እንጀራ መጣ ምንም ሌላም የተለያየ ነገር መጣ ለበሽተኞቹ ነው የሚያርፈው? እነዚህ ግን አገልጋዮቹ ኦልሞስት ተከፍሏቸው እንኳን በማገልገላቸው ትልቅነት ነው ሊሰጣቸው የሚገባው። ብዙ ዋጋ ነው የሚከፍሉት። ስለዚህ ኦልሞስት አሁን ነርስ ብትሆን ዶክተር ብትሆን ስራህ ነው። እነዚህ ግን ኦልሞስት እዚህ አይነት ስራ ወይ ደግሞ ልምድ የላቸውም። ግን በተለምዶና በሰባይነት ትልቅ ሰባይነት ያለው ነው እነሱ ጋር ነው የምለው። ምክንያቱም አንድ ቀን እነሱ ጋር ገብቶ የተቀመጠ ሰው አይደለም ለአምስት ደቂቃ መቀመጥ አይችልም። እና ይሄንን በማያዝ ለነሱ በዓል በመጣ ጊዜ አዘጋጅተን የበዓል ስጦታ እናረግና የመጣው 15 ምን 20 ብር ምን አካፍለን ለነሱ እንዲሰጥ እናረጋለን። በዚህ አጋጣሚ ያው በኋላ አላመሰግናቸው የምከባው ጓደኞች ያሉ አመሰግናቸውና በዚህ መልኩ ነው ተሳትፎ እናረጋው። ያ ነው ከሱ ጋር ያለን ቀረቤታና በጎ አድራጎት የምንሰራው ስራ ይሄ ነው። መልካም እንግዲህ ቆይታችን ያጠቃለልን ነው ወደ መጨረሻ አካባቢ ላይ ሳላነሳም አልፈው ለሁለታችሁም ነው ይሄ ጥያቄ ለዶክተር ሳይፈን እንዲሁም ደግሞ ለአቶ መንከረም ማለት ነው። ዶክተር በመስጠት ውስጥ አንድ ሰው ምን ያተርፋል? ሁለት ነገር አለ። ቀደም እንዳልኩ የገና ባለልም ያከብረን ያለ ነው። ወንድሜ አቶ መንከረም ቀደም እንዳለውም ስጡ ይሰጣቸዋል ይላል። በመስጠት ውስጥ መታተርፈው ልክ ስሰጥ በከምትሰፍሩበት ቁና በተትረፈረፈ መልኩ ተሰፎ ይሰጣል። አንረዳም እዛ ጋር መስጠት ማውጣት ብቻ ነው ያጉልብን የሚመስለንም ሰዎች አለ። በብዛት እንደዛ ነን። ግን ስንሰጥ በመላሹ እጅግ በጣም ብዙ ነገር እንናገኛለን አለ። በርግጠኝነት ይሄ አምላካዊ ቃል ይሄ ደግሞ የማይታበል ቃል ነው። በቃ ምናምን ነው እንደ ክርስቲያንም ማምነው ነገር ስጡ ይሰጣቸዋል ሚለው ነገር በመጸጸት ስናገኛለሁ። ከዛ ባሻገር ከማግኘትም ባሻገር ደግሞ በመስጠት ውስጥ የምታገኘው የህሊና እርካታ አለ። ትልቁ ነገር እሱ ነው። እጅግ በጣም ትልቁ ነገር እሱ ነው። የህሊና እርካታ ታገኛለህ። ደስታን ታገኛለህ። ደስታ ይሰጣል። ትልቁ ነገር እሱ ነው። የሊናር ካታው በቃ በምንም ማለት መልኩ ማትመዝነው ማትለከው ማሰፈው ነገር ይገርማ ሐሳብ ነው በእውነቱ። አቶ መንከረስ በመስጠት ውስጥ አንድ ሰው ምን ያተርፋል? አው ትልቁ ነገር ትርፉ ምንድነው? የሰው ልጅ መቼም ለእግዚአብሔር አንስቶ የሚያበድረው ነገር የለም። ግን መጽሐፍ ተምሳሌ ላይ ምን ይላል መሰለ? ለደዎች የሚሰጥ ለእግዚአብሔር ያበድራል ይላል። መልካምነትን መልሳት ከፍሏለችና ስለዚህ እኔ ሳበድርህ ክሬዲት አለኝ አንተ ጋር። ያ ክሬዲቴን እጠይቃለሁ ማለት ነው። ለደሆች በሰጠው ቁጥር ከእግዚአብሔር ክሬዲቴን እጠይቃለሁ። በታመመም ጊዜ ባልጋው ባለ ጊዜ ጎበኛለሁ ነው የሚለው እግዚአብሔር። ስለዚህ ጥቅም ስላለው ትልቁ ሳስፋክሽን መንገድህን ከፈጣሪ ጋር ያመቻችልሃል። ምን ጊዜም የተሰጠህ ነገር በነጻ ስለምትሰጥ። ምክንያቱም እኛ ሰውነታችንን አዋሳችንን ምንም ያህል ገንዘብ ከፍልበት ልንተካው ምን ይችላል ነገር አይደለም። ለዚህ ነው ብዙ ጊዜ በነጻ ነው ምለው የተሰጠን ነገር ኦልሞስት ይሄ ቃላችንን እንኳን ንክፈል ብንል ልንከፍል ማን ይችላል ነገር ነው የተሰጠን። ለዚህ ነው እኛን ወደ ራሳችን አይተን ድንቅ ነኝ ያለው ዳዊት ሲናገር ስለ ድንቅ አርገ ስለፈጠርከኝ አመሰግናለሁ ስራህም ድንቅ ነው ያለው። የሰው ልጅ በተፈጥሮ ድንቅ ስለሆነ ለነዳያን በሰጠ ጊዜ ለሰዎች መልካም ነገር ባደረገ ጊዜ የሚመለስለት መልካም ነው። ሳይንሱም አረጋግጦታል አይደል? ብዙ ጥሩ ባረክ ቁጥር ጥሩ አይነት ሆርሞኖች ውስጥ እየተፈጠረ ወደ መልካምነት እንደምትሄድ መልካምነት መልሳ ትከፍላለች የሚባለው ከመስጠት ላይ የሚልሰለ በመድረ ላይ ያለ እርካታ ያለ አይመስለኝም በእኔ አመለካከት። እውነት ነው። ተመልካቾቻችን እንግዲህ በጣም ገራሚ ይሆኑ
ሐሳቦችን ነው ጉዶች ያነሱ ያሉት። በየቤታቸው ናችሁ ስለስጦታም እየተነጋገራችሁ ሊሆን ይችላል። ቀደም ሲል እንዳልነው ፖስትካርድ አለያም ደግሞ አልባሳት ሌሎች ውድ ቃዎች የተለያዩ ስጦታዎችን በመቀየር እንዲሁም ደግሞ ራሳችንንም ለሰዎች መልካምነታችንን አሳልፈን በመስጠት ሊሆን ይችላል። ይሄንን ባለ ያከበርን ያለ ነው። ሁላችሁም በእያላችሁበት ይሄንን ራሳችሁን እየጠየቃችሁ ባለን ያከበራችሁ እኛን ደግሞ ፕራይም ሚዲያን እየተከታተላችሁ ነው ብለን ተስፋ እናደርጋለን። ቆይታችንን ወደ ማገባደዱ ላይ ነው ያለ ነው። ዶክተር ሌሎች እንግዲህ በየቤቱ ሆኖ የሚመለከቱን ተመልካቾች አሉ። ህፃናት፣ አዋቂዎች፣ ወጣቶች አሉ። ከክርስትና እምነት ውጪም ያሉ በሌሎች እምነት ጥላ ስር የሚኖሩ ሰዎች ስለመስጠት፣ ስለበጎነት፣ ስለመልካምነት ነገም እነሱ ወደዚህ ዓላማ ወደዚህ መልካም ወደ ሆነ ወደ ሰናዩ እሳቤ እንዲመጡ የሚያስተላልፉት አለ? አዎ የማስተላልፈው ነገር አለ። መስጠት ብለን በመልበት ጊዜ ሁሌም አንድ አቅጣጫ ብቻ አይደለም። ሰጪና ተቀባይ አለ። በተለያየ አይነት መልኩ አንድ ሰው ሰጪ ቢሆን በሌላ መልኩ ደግሞ ተቀባይ ነው። ምልው የሆነ ነገር እዚህ ያለን ማለት ነው። በቃ ሰጪ ብቻ የሆነ የለም። ስለዚህ እንደ ሰው ምናልባት 99 በመቶ መስጠት ቢሆን 1 በመቶ ደግሞ ትቀበላለ። ያ የምትቀበለው ነገር ቀድም እንዳልኩት ቁሳዊ ብቻ ነገር ላይሆን ይችላል። አንተ ወንድሜ ካንተን ፈልጎ ሐሳብ ይኖረኛል ሰጠኛለ እየሰጠኝ ነው ያን ሐሳብ። በሌላ በኩል ሌላውን ሰጥቻለሁ። በአንድ በኩል ደግሞ ካንተ ይሄንን ነገር ካንተ ማገኝበት ነገር ደግሞ አለ። ስለዚህ ስለመስጠት በመናገርበት ጊዜ አንዱ ሰጪ ሌላው ደግሞ ተቀባይ ብለን አድርገ ሙሉ በሙሉ የምንቀበለው ነገር ያለ እንደ ማህበረሰብ ይሳሰረ ነገር ነው። እዚህ ጋር ሰጣለ ያኛው ለዛኛው የምትቀበለው ነገር ደግሞ አለ። ሳቃ ያንን ማድረግ ካልቻልክ ያንዳንዳችን በየትኛውም ሃይማኖት ነው በየትኛውም የእድሜ ክልል ነው ቢኖረንም አይኖረንም በቁሳዊ ነገር ብቻ አይደለም እዛ ጋር መልካው እዛ ጋር ብለናል። ስለዚህ ያንን ማድረግ ካልቻል እምንሰጥ ካልሆነ እኛም አንሰጥ ማለት ነው። እኛም አናገኝም እምንሰጥ ካልሆነ። ስለዚህ ለማግኘት መስጠት መቻል አለብኝ። በተዛዋሪ መንገድ ቀጥታ አይደለም ለሰጠሁት አይደል ከሰጠሁት አይደለም ዘጋ መቀበለው የተሳሰረ ነገር ነው ያለ እንደ ማህበረሰብ ያለ። ስለዚህ በአንድ በኩል ሰጣለሁ በሌላ በኩል ደግሞ እቀበላለሁ። ስለዚህ ሁላችንም ያንን ነገር ማድረግ እንደሚገባል ያንን በማድረግ አንተ እኔን ጎዶሎት ሞላለ እኔ የዛኛውን ጎዶሎ ሞላለሁ ያኛው የዛኛውን ጎዶሎ ሞላል እንደዚህ ያለ አካባቢያችን በሙሉ የሞላ ነገር ዘጋ ይሆናል ማለት ነው። ልክ ያንን በመገደብበት ጊዜ ካንተም ማገኘው ነገር ዛጋጣለው ማለት ነው። መስጠቴን በመገደብበት ጊዜ ካንተም ማገኘው ነገር አጣለው። ስለዚህ በዚያነት እይታ እንድንመለከት ያስፈልጋል። ሁላችንም የእምነት ጉዳይ አይደለም የእድሜ ጉዳይ አይደለም የመኖር የማግኘት የማጣት ጉዳይ አይደለም አስተሳሰቡ ነው ዛጋ ያለው። ያንን አስተሳሰብ ዛጋ ከያዘን አይ ቲንክ መልካም ወደርሱ መጥቻለሁ። አቶ መንከር ምናልባት መጨረሻ ላይ እኛን የሚከታተሉ ተመልካቾች ከመስጠት ጋር በተያያዘ መቼም ጥርት ያለ ሐሳብ ጥርት ያለ ጭብጥ እንደያዙ ተስፋ አደርጋለሁ እና ሰዎች ወደዚህ መልካም ዓላማ እንዲመጡ እንዲሰጡ ነገ በጎ ነገርን ማድረግ ተግባራቸው እንዲሆን ምን ማድረግ አለባቸው ምን ይመክራሉ? ጥሩ ጥያቄ ነው። መቼም የሰው ልጅ ሲፈጠር ጀምሮ ቀደም እንዳልነው በራሱ ድንቅ ሆኖ የተፈጠረ ሰው ነው። ይህ ሰው ደግሞ ምን ጊዜም የመጣበትን ዓለም ቁጭ ብሎ ካየ ሰዎች በራሳቸው አስተሳሰብ ለምንድን ነው የመጣሁት ወደዚህ ምድር ስመጣ ምን ማድረግ አለብኝ የሚለውን ትልቁን ሐሳብ ማሰብ አለበት። ለምን የሚሰጠው ነገር ከራሱ ምንም የለውም። በመጀመሪያ ሲፈጠር የሰው ልጅ ከተፈጥሮና ከተፈጠረው ነገር ነው ይወሰድ ያለው። ሳይንስ የተፈጥሮ ባሪያ ነው ይባላል በአነጋገር ላይ ማለት ነው። ምክንያቱም ከተፈጥሮ ውጪ ምንም ሊያደርግ አይችልም። እነት ነው። እና የሰውም ልጅ የራሱ የሆነ አለቃ አለው። አለቃው ሲያመጣው ወደዚህ ምድር ሲፈጥረው ሲኖር ቼን ሆኖ ሰንሰለት ሆኖ እንዲኖር ነው የፈጠረው። ለዚህም ነው ሔዋን ያስፈለገችው። ምክንያቱም ሔዋን ተሰጠችው
ከይሁን በኋላ ይወረደ ሲመጣ የሰው ልጅ በማህበራዊ ህይወት ውስጥ ሲተሳሰር ልጅን የሚያክል ፍሬ ያገኘ ከያቱም ስለተላ ስጦታ ነው። አዎ ስለ ትልቁ ስጦታ ያ ነው። ትልቁ ሂደት ያ ነውና ሁለት ሆነ ነው ሶስተኛውን መጣው። ሁለት ካሉንክ ሶስተኛውን አጣመጣው እና የሁድ ፍሬዎች እግዚአብሔር ስጦታ ናቸው ያለውም ለዚህ ነው። የሰው ልጅ በተፈጥሮ ውስጥ ከሚሰጠው ላይ ነው የሚሰጠው እንጂ ከሰጠው ላይ አይደለም የሚሰጠው። በቀደምም ዶክተር እንዳለው ምን ነገሮች ሰጪና ተቀባይ አላቸው። ተፈጥሮም በህይወት ውስጥ ስትሄድም ምንም ነገር ሁለት ሁለት ነው የተፈጠረ ያለው። ክፉ እንዳለ ደግ አለ፣ ደግ እንዳለም ክፉም አለ። በእነዚህ ነገሮች ውስጥ የሰው ልጅ ግን ቁጭ ብሎ ካሰበ አይምሮ መስጠት ከመሰጠት በላይ ትልቅ ነገር የለውምና እኔ የምለው ምንድነው እያንዳንዳችን ኢትዮጵያኖች በራሳችን ውስጥ ከጎናችን ያለውን ሩቅ አንሄድም ከጎናችን ያለውን አንዳንድ ሰው መያዝ ብንችል አንዳንድ ቤተሰብ መያዝ ብንችል አገራችን ከንጆት ላቀቃለች ብዬ አስባለሁ። ከሰው እርዳታ ተወጣለች ብዬ አስባለሁ። ምክንያቱም እኛ አሁን አመል እንጂ አገር አልጠበበንም። እኛ የጠበበን አሁን አመል ነው። ምክንያቱም ዓለም ሰፊ ነች። እኛ ዝቀን ከማናልቀው በላይ የተፈጥሮ ሀብት ያላት ነች በተለይ አፍሪካ። ይሄንን ነገር መጠቀም ከቻልን ቁጭ ብለን ሌላውን አስወግደን የተሻለ ህይወት መኖር እንችላለን። በመስጠት ውስጥ ደስ የሚለኝ የምትለየው ነገር የለም። ይሄ አንተ እስላም ነህ፣ አንተ ክርስቲያን ነህ፣ አንተ የዚህን ያህል ብሔር ነህ ምንም የምትለው ነገር የለም። በቃ ለምትሰጠው ሁሉ በነፃ የሚሰጥ በልግስና ይስጥ ነው የሚለው። በልግስና የምትሰጠው በልግስና ነው የምትቀበለው። ቅድም እንዳልኩ ማንም ሰው ሀብታሙ ቢፈልግ መስጠትን ያድርግ ብዬ ነው እኔ የምመክረው ማስበው። ከኔም ተሞክሮ እኔም ከልጅነት ተነስቼ እዚህ እስከደረስኩበት ድረስ ያለኝ ላይፍና ህይወቴም የሄድኩበት መንገድ ይሄን ነገር ሳቆም ራሱ እኔ በህልሜ ራሱ ቅዠቱ አልችለው ማቆም የምችለው ነገር አለ። ያለውበትም ላይፍ የመጣውም ሁሉ ነገር ስለተባረከ ነው እንጂ ይሄን ያህል በጣም ትልቅ ነገር ኖሮኝ በጣም ትልቅ ካምፓኒ ምናምን ኖሮኝ አይደለም። ግን ባለኝ ነገር ያለኝ ይበቃኛል ማለትን እሱ እግዚአብሔርነት መስል ባለ ጸጋነት ማትረፊያ ነው ስለሚል ያለኝ ይበቃኛል ከሚለው ሐሳብ ሁሉ ስለሚያምር ሁሉ ቢያንስ ለሰው ለዋል። አዎ ያቺ ብላቴናኮ ያላትን ሰጠች እኮ ነው ያለው። ሌላው ካለው ላይ ተርፎ ያቺ ብላቴናኮ ያላትን ሰጠች። ከኔ በላይ ብዙ ማድረግ የሚችሉ በጣም ብዙ ሰዎች አሉ እኔ ማቃቸው በዙሪያዬም በተለያዩ ሞያዎች። እና ስንሰጥ የራስ የሆነ ከውስጥ ተነሳሽነትን ይፈልጋል። ደግሞ መሻትህን ነው እግዚአብሔር የሚፈልገው። በምንም መልኩና በምንም ሃይማኖት ውስጥና መሻትህን እግዚአብሔር ይፈልገዋል። ምክንያቱም ጥሪ ሳይደረግ የሚመጣ የለማ። መጀመሪያ ጥሪ ማድረግ አለብን አይደል እንዴ? እያንዳንድ አሁን አፕላይ አድርገህ እዚህ መስሪያ ቤት ስትገባ አንተ ፎርማት አድርገህ ያንኑ ወደ ፈጣሪ ጋር ስትጠራ ጥሪ ስትታረግም ያንን አሟልተህ ስትቀርብ አንተ ስትጠይቅ እሱ ያደርግልሃል። በነፃ ያገኘነው በነፃ ነው የምንሰጠው። እና ይሄን ቢያደርጉ ጥሩ ነው ብዬ እመክራለሁኝ። እያንዳንዳችን ከጎናቸው ያለን ሰው እስኪ ጥሩ ነገር እንደው ክፉ ነገር እንኳን ሲሰማን ስለዛ ሰው እስኪ ጥሩ ነገር ያደርግልኝ ብለህ 10 ነገሮችን ጻፍ ቁጭ ብለህ ኦልሞስት ያ የሚመጣው 10 ነገሮች ለካ ያለ ሲል ሲያጠነጥነ አይምሮህ ራሱ በቀለም ነው እናረኩ ብለህ ኦልሞስት ያንን ነገር ወደ ክፉንም በደግ ትለውጣለ። ለምን የሰራነው ነው የምናገኘው። ሰው ያፉን ፍሬያን የሚበላል አይደለም የሚለው። ከሚሰጥ ይልቅ ደግሞ የሚቀበል ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ስለዚህ ብዛት የሚፈልግ ሰው መስጠትን ቢያዘወትር ጥሩ ነው ይመክራለሁ። መልካም ተመልካቾቻችን፣ በየቤታችሁ ናችሁ በዓልን በተለያየ ሁኔታ ላይ እያከበራችሁ ያላችሁ፣ ስለ ስጦታ እንዲሁም ደግሞ ሰዎች ስጦታን ከሚያስቡት በተለየ መንገድ በመልካምነት ምንችለውን ነገር በማድረግ መስጠት እንደምንችል ነው እንግዲህ ከእንግዶቻችን ትልቁም ነገር እየጨበጥን ያለ ነው። መጨረሻ ላይ እንደው ወደ መጨረሻ ዶክተር፣ ለቤተሰቡ ሊሆን ይችላል ለጌርጌሴኖን ማህበር ለሚደግፉት ሊሆን ይችላል እንዲሁም ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት
እንዲያስተላልፉ እንዲሁም ደግሞ ቀር ይሄንን ብናገር የሚሉት ሐሳብ ካለ ድሉልስጥ እግዚአብሔር ይስጥልኝ ይሄንን የመጨረሻ ድል ስለሰጠኝ እንደዚሁም በየከራሲ ያመነጨውት ነገር ተናግሬ ብቻ ባጠቃለል ለካይ መጣ ምክንያቱም ያገኘኝ በጌጌሴኖን አማካይነት ነው ጌጌሴኖን ያምሮ ማማርጃ ድርጅት በ1998 ዓመተ ምህረት የተቋቋመ ያምሮ ማማርጃ ድርጅት ነው እስካሁን ድረስ ወደ 750 በላይ ያምሮ ማማንን ይዞ ያስተናገደ አሁን በአሁን ሰዓት ወደ 450 በላይ ያምሮ ማማን ዛጋ ይረዳሉ ይሄንን በሚይዝ በሚሆንበት ጊዜ በጎ ሐሳቢ በጎ አድራጊ ሰው ዛጋ ያን ሐሳብ እንተናደገ በሾች የሚቆጠሩ ደግሞ ኢትዮጵያውያን ይሄን ሐሳብ እየደገፉ ደግሞ ዛሬ ያለበት ደረጃ ደርሷልና በጎ ማድረግ ዛጋ አየ እነኛን ሁሉ ያንን ስለ ጌርጌሴኖን ብቻ አለም ዚጋ መናገረው ሌሎችም እጅግ በጣም ብዙ በጎ አድራጎት ድርጅቶች አሉ ብዙ ሰዎች የሚረዱባቸው ተቋማት አሉ እና እነኛን ሁሉ ሰዎች በእውነት ከልቤ ላመሰግን ወዳለሁ ምክንያቱም እነኛ ሰዎች ያንን ነገር ባደረጉ በሾች የሚቆጠሩ በብዙ ሾች የሚቆጠሩ ሰዎች ያንን ነገር ባደረጉ ኖሮ ዛሬ እነኛ ሰዎች ዛጋ ቁጭ ብለው ሊረዱ ባልቻሉ ነበር ሊረዱ ባቻሉ ነበር እና ዓለማችንን የተሻለ ስፍራ ከማድረግ አኳያ ያንዳንዱ ሰው ጋን በጠጠር ይደገፋል የሚባለውን ይቀድሙን አንተን ዛጋንት ለማድረግ ፈልጋለሁ ያቺን ትንሽ አስተዋጽኦ ያንዳንዱ ሰው ባደረግ ኖሮ ያ ነገር ባልተሰራ ነበር እና ይሄን ሁሉ በዚህ ሁሉ የተሳተፉና እየተሳተፉ ያሉ ወደፊትም የሚሳተፉትን ሁሉ ከልቤ ላመሰግን እግዚአብሔር ይስጥልኝ ለማለት ወዳለሁ ይሄን መልካም ነገራችሁን ጨምሩበት አክሉበት ለለወዳለሁ በዛም ስፍራ ያሉ ሐሳቡንም ከማመጨት ጀምሮ ለተቀን የተጉ ለኛ ሰዎች የሚደግፉ ሰዎችንም ሁሉ ላመሰግን እግዚአብሔር ይስጥልኝ ለለወዳለሁ ለነኝ ሁሉ ሰዎች ደግሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደት በዓል በሰላምና በጤና አደረሳችሁ መልካም የደት በዓል ይሁንላችሁ ብዬ ለለወዳለሁ አንተንም ጭምር ማለት ነውና ተመልካቾችም ጭምር ዶክተር ሰይፈ ስላሴ ወደ እርሶ ልምጣ አቶ መንከር እርሶስ የእንኳን አደረሳችሁ መልእክት የሚያስተላልፉላችሁ ቤተሰቦ ሊሆን ይችላሉ እንዲሁም ሰዎች ጓደኞቹ ሊሆኑ ይችላሉ ነርሱን በአጠቃላይ እንኳን ድረሶ እንኳን ድረሳችሁ ማለት ይችላሉ ድምጻችሁታለሁ እንዱ ስለሰጣኝ በጣም አመሰግናለሁ እናንተም ይሄ ቀራ የሚለው ነገር እንተነፈሴን እንድል ስለሰጣችሁን ያመሰግነን ጓደኞቼ ቤተሰቦቼ በአጠቃላይ ይሄንን ስራ እንድሰራ ከጎኔ ይሆኑ የሚረዱኝን የአቶ ረጋሳ ብፍቱ ቤተሰቦችን የሮማን ዳባ ቤተሰቦችን እንዲሁም ሌላ ያልጠራኋቸውንም ጭምር እንኳን አደረሳችሁ ልል ወዳለሁ በተጨማሪ ግን ይሄ ተቋም እንደ ተቋም በህዝብ ነውና የቆመው ትልቁ ነገር አሁን ወደፊት መንግስት ትንሽ ቦታ ሰጥቶናል ወደ 3000 ካሬ ሜትር አካባቢና እዛ ላይ ትልቅ ቢውልድ ፕላን ሁሉ አሁን የተሰርቶ ወጥቷል ያንን ለመስራት እንግዲህ እቅድ ላይ ነው ያለነው ይሄም ትልቁ እቅድ ምንድነው ህዝብን ተስፋ በማድረግ ተቋማትን ተስፋ በማድረግ እና እነዚህ ነዳያኖች ደግሞ እስከ መቼ ድረስ ነው እየተረዱ የሚኖሩት ቢያንስ በራሳቸው ቤት አሁን ኦልሞስት በክራይ ቤት ነው ያሉት ክራይ እየተከፈለ ነው የዛሬ እንግዲህ አዲስ አበባ ቤት ክራይ የምታቆት ጉዳይ ነው እና መንግስት ለዚህ ጉዳዩን ተመልክቶት የተወሰነ ቦታ ከብዙ ጊዜ በኋላ ሰጥቶናል በቅርቡም እንደተፈለገው ባይገኝ ግን እዚህ ቦታ ላይ ደግሞ ትልቅ ህንጻ ለመስራት ኦልሞስት ትልቅ ነገር እያደረገ ነው ያለው ብዙ ሰዎች እየረዱና ይሄንን በተመለከተ ተመልካቾቻችን እንደውም ኢትዮጵያን ሁሉም በዚህ ጉዳይ ላይ እንዲሳተፍና ከጎናችን እንዲሆን እጠይቃለሁኝ በተረፈ ቤተሰቦቼን ለባለቤቴ ለወይዘሮ ጋየው በቀለ ለልጆቼ ለናሆም መንክር ለበእምነት መንክር ለኑሐሚን መንክር እንዲሁም ለሁሉም ኢትዮጵያውያን በአጠቃላይ ለጓደኞቼ ሁሉ እንኳን ለጌታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ እላለሁ ሁላችሁንም እንኳን አደረሳችሁ ማለት ወዳለሁ አመሰግናለሁ እግዚአብሔር ይስጥልኝ ክብረት ይስጥልኝ መልካም እኛም በጣም እናመሰግናለን በድጋሚ በፕራይም ሚዲያ በተቋሙ በሚዲያው ስም እንዲሁም ደግሞ በውድ ተመልካቾች ስም እንኳን አደረሳችሁ ለማለት እንወዳለን ተመልካቾቻችን ከእንግዶቼ ውጪ ሌሎችም በተለያዩ ቦታዎች ላይ ያነጋገርናቸው
ሰዎች መልካም ምኞት መግለጫቸውን ሰጥተውናል። እንኳን አደረሳችሁ መልእክታቸውን አስተላልፈዋል። እሱን ተከታትለን ተመልሰን እንገናኛለን። እንኳን አደረሳችሁ ማለት እንፈልገው በውጭ ሀገር ያሉ ጓደኞች አሉኝ። በውጭ ሀገር ያሉ ጓደኞቼን እንኳን አደረሳችሁ ማለት ፈልጋለሁ። እዚህ የሥራ ባልደረቦች ያሉ የሥራ ባልደረቦቼንም እንኳን አደረሳችሁ ማለት ፈልጋለሁ። ቤተሰቦቼን እንኳን አደረሳችሁ ማለት ፈልጋለሁ። መላው የኢትዮጵያን ሕዝብ እንኳን ለብርሃነ ልደቱ አደረሳችሁ ላል። ለቤተሰቦቼና ለመላው ኢትዮጵያ ሕዝብ አመሰግናለሁ። ለኢትዮጵያ ህዝብ በሙሉ መጪው ማለት አሁን ያለንበት ጊዜ ያው ጊዜው አስከፊ ቢሆንም እንኳን አደረሳችሁ ልፈልጋለሁ። ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ሜሪ ክርስማስ ማለት ተፈልጋለሁ። በዚህ አጋጣሚ ደግሞ የሆነች አዲስ የተዋወቅኳ ጓደኛ አለች እንኳን አደረሰች ልፈልጋለሁ። ስሟን ባልገልጽም እንደዚሁ እንዳየችኝ ታገኛለች። መጀመሪያ ለቤተሰቦቼ ነው፣ ከዛ ለጓደኞቼ እና ለትምህርት ቤት ጓደኞቼ፣ ለቸርች ጓደኞቼ ሁሉ እንኳን ለገና በዓል አደረሳችሁ ማለት ፈልጋለሁ። አዎ ጓደኞቼ አሉ በውጭም በሀገር ውስጥም። ያው እንግዲህ ሲያዩኝ እንኳን አደረሳችሁ በማለቴ ደስ ብሎኛል። እግዚአብሔር ይመስገን። ሁላችንም ኢትዮጵያ ሕዝብ ሁሉ እንኳን ለገና በዓል አደረሳችሁ ነው የምለው። እንኳን አደረሳችሁ ማለት የምፈልገው ሰው ለጓደኞቼ፣ ለቤተሰቦቼ መልካም የገና በዓል እንላችሁ። ጀርመን ሀገር የምትኖር አንድ አክስት አለች ኤልሳቤት ሰለሞን የምትባል፣ ለእሷ ቅድሚያ ልስጥ። ለቤተሰቦቼ፣ ለእናቴ፣ ለአያቴ ተዋበች ተክለስላሴ፣ ለሁሉም እንኳን አደረሳችሁ እላለሁ። ለሚያውቁኝ ሁሉ አሁን ጠርቼ አልጨረስኩም እና ለሚያውቁኝ ሁሉ እንኳን አደረሳችሁ እላለሁ። መልካም የገና በዓል ማይ መልካም የገና በዓል ሁላችሁም የክርስቲያን እምነት ተከታዮች መልካም የገና በዓል ይሁንላችሁ። ተመልካቾቻችን፣ የሌሎችንም ሰዎች ፕራይም ሚዲያ ያነጋገራቸው እንኳን አደረሳችሁ መልእክታቸውን ያስተላለፉ ሰዎችንም መልእክት ሰምተን ተመልሰን ተገናኝተናል። በእውነቱ እንግዲህ እናንተም ይህንን ውድ ጊዜያችሁን ነው የሰጣችሁን። ተመልካቾቻችን እንግዲህ እንግዶቼ በተለያየ ሁኔታ በተጣበበ ጊዜ ሆኖ ነው እንግዲህ ወደ ፕራይም ሚዲያ መጥተው እንግዳችን ሆነው ይህንን የመሰለ በጣም ደስ የሚል ቆይታ ከኛ ጋር ሊያደርጉ የፈቀዱት ማለት ነው። እኛም በእውነቱ እኔም እንደ አንድ ጋዜጠኛ እንደ ፕሮግራሙ አዘጋጅ ውድ ጊዜያችሁን ሰጥታችሁን ይህም ስጦታ ነውና ለእኛ በመካከላችን ተገኝታችሁ የገናንና ስጦታን በተመለከተ ይህንን የመሰለ ቁም ነገር እንድንለዋወጥ እድሉን ስለሰጣችሁን፣ ስለመጣችሁ፣ ልምዳችሁን፣ የህይወት ተሞክሯችሁን ስላካፈላችሁን በተመልካቾች ስም ላመሰግናችሁ እወዳለሁ። በድጋሚ ለእናንተ መልካም በዓል፣ መልካም አውደ ዓመት ይሁንላችሁ። የምታደርጓቸው ነገሮች ባሉበት ሁሉ እንግዲህ በተቻለ መጠን ፕራይም ሚዲያም ከጎናችሁ ለመቆም ከወዲሁ እንደምንችል ፍላጎትም እንዳለን በምንችለው መንገድ ሀሳባችን ልንገልጽላችሁ እንወዳለን። በድጋሚ መልካም በዓል እንግዶቼ ዶክተር ሰይፈ ስላሴና እንዲሁም አቶ መንክር መልካም በዓል ይሁንላችሁ። ስለመጣችሁ በጣም እናመሰግናለን። ቆይታችንን ይመስላል። አመሰግናለሁ። እኛም እግዚአብሔር ስትልን ስላከበራችሁን እግዚአብሔር ያክብርልን እንላለን። መልካም በዓል ለሁላችሁ። እግዚአብሔር ስትላችሁ ተመልካቾቻችን፣ ከፕራይም ሚዲያ በዓልና ስጦታ በተለይ ደግሞ ገናና ስጦታን በተመለከተ ያዘጋጀነው ዝግጅት ይህንን ይመስል ነበር። የፕሮግራሙ አዘጋጅ ዮሐንስ ተለሚ እንዲሁም ደግሞ በካሜራው ኤፍሬም አስፋውና ፍቅር ወርቁ አብረውኝ ነበሩ፣ ከሌሎች የቴክኒክ ባለሙያዎች ጋር ማለት ነው። በያላችሁበት እንግዲህ ስለ መስጠት እየተወያያችሁ በዓልን እያከበራችሁ ቆንጆ ቀን ቆንጆ በዓል እያሳለፋችሁ እንደሆነ ተስፋ እናደርጋለን። እናንተም ከመስጠት ጋር በተያያዘ ከዚህ በኋላ ትልቅ ሀሳብ፣ ትልቅ ወኔ እንደምትሰንቁና ነገ ወደ በጎ አድራጎት ስራው እንደምትገቡ እርግጠኛ ነኝ። በያላችሁበት መልካም በዓል ይሁንላችሁ። ከቀሪ የፕራይም ሚዲያ የበዓል ዝግጅት ጋር ቆይታችሁን አሁንም አስቀጥሉ እንላለን። መልካም ጊዜ፣ መልካም በዓል።
አሲናብል አሲናብል ገና ጨዋታ አሲናብል